ሰላም ጤና ይስጥልን የተወደዳችሁ አድማጭ ተመልካቾቻችን፣ ከኛ ቲዩብ ለሰዓቱ ወደ ያዝናቸው የተመረጡ ዜናዎቻችን እናልፋለን። በቅድሚያም ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ይላልን ዜናዎቻችንን ወደ እናንተ እናደርሳለን። ከዜናዎቹ ጋር ቴድሮስ ይፋኒ። ከትላንት ቀትር ጀምሮ በአዲስ አበባ ከተማ የከተራና የጥምቀት በዓላት ላይ አርማ የሌለው የኢትዮጵያ ሰንደቅ ዓላማና ሌሎች ባንዲራዎችን ይዞ መገኘት ክልክል ነው ተብሎ በሚዲያዎች መዘገቡ አንዳንዶችን አነጋግሮ ነበረ። የዚህን ጉዳይ ሁናቴም ኢትዮጵያ ቼክ እንደሚከተለው አቅርቤዋለሁ ብሏል። ለምሳሌ ያህል አደባባይ ሚዲያ የተሰኘና ከ20,000 በላይ ተከታይ ያሉት የትዊተር አካውንት አርማ የሌለው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን በተመለከተ ፖሊስ ያልተናገረውን እንደጨመረ እየተነገረ ነው ሲል ኢትዮጵያ ቼክ ጽፏል። በእርግጥ የኢትዮጵያ ብሮድካስት ኮርፖሬት ኢቢሲ ግጭት ቀስቃሽ ጽሁፎችን እንዲሁም አርማ የሌለው የኢትዮጵያ ሰንደቅ ዓላማና ሌሎች ባንዲራዎችን በበዓላቱ ስፍራ ይዞ መገኘት በፍጹም ክልክል መሆኑን የአዲስ አበባ ፖሊስን ጠቅሶ በፌስቡክ ገጹ አማካኝነት ዘግቦ ነበር። ይሁን እንጂ አርማ የሌለው የኢትዮጵያ ሰንደቅ ዓላማና ሌሎች ባንዲራዎችን የሚመለከተው ጽሁፍ ዛሬ ከፌስቡክ ፖስቱ ላይ ማንሳቱን የዜናው ማስተካከያ ወይንም ኤዲት ሂስቶሪ በመመልከት ማወቅ ችያለሁ ብሏል። በመቀጠልም የመረጃው ባለቤት የሆነው የአዲስ አበባ ፖሊስ ፌስቡክ ገጽም ተመልክቻለሁ ብሏል ጣቢያው። የአዲስ አበባ ፖሊስ የከተራና የጥምቀት በዓላትን አስመልክቶ በትላንትናው ዕለት በፌስቡክ ገጹ ባስተላለፈው መልእክት ከበዓሉ መንፈስና ከህገ መንግስቱ እንዲሁም ከህግ ጋር የሚቃረኑ የሌላ ወገን መብት የሚጋፉ መልእክቶችና ግጭት ቀስቃሽ ጽሁፎችን እንዲሁም አርማ የሌለው የኢትዮጵያ ሰንደቅ ዓላማና ሌሎች ባንዲራዎችን በበዓላቱ ስፍራ ይዞ መገኘት በፍጹም ክልክል መሆኑን ጥምር የጸጥታ አካላቱ የገለጹ ሲሆን በማለት ጽፎ ነበር። ይሁን እንጂ አርማ የሌለው የኢትዮጵያ ሰንደቅ ዓላማና ሌሎች ባንዲራዎችን በተመለከተ የተጻፈው ጽሁፍ ከተወሰኑ ሰዓታት በኋላ ከፖስት ውስጥ እንዲወጣ ተደርጓል። ይህንንም የፖስቱን ማስተካከያ ታሪክ ወይም ኤዲት ሂስቶሪ በመመልከት ማረጋገጥ ችለናል ብሏል ኢትዮጵያ ቼክ። በተጨማሪም አርማ የሌለው የኢትዮጵያ ሰንደቅ ዓላማና ሌሎች ባንዲራዎችን የሚመለከት ጽሁፍ አስቀድሞ የተጻፈው በአዲስ አበባ ፖሊስ ፌስቡክ ገጽ ላይ ሲሆን የተለያዩ ሚዲያና ግለሰቦች ጽሁፉን ማጋረታቸውን ተመልክቻለሁ ብሏል። ዘገባው የኢትዮጵያ ቼክ ነው። ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። በስፋት ዜናዎቻችን የሚዳስሱት ከጥምቀት በዓል ጋር ተያይዞ ከቤተ ክርስቲያንና ከመንግስት አካላት የተሰጡትን ማሳሰቢያዎችን ወደ እናንተ የምናደርስ ይሆናል። ወደ ቤተ ክርስቲያን ጥሪ እናመራለን። ምዕመኑ የከተራና ጥምቀት በዓል በሰላም እንዲከበር የበኩሉን ድርሻ እንዲወጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥሪ አቀረበች። በዓሉም በሰላማዊ ሁኔታ ለማክበር ቤተ ክርስቲያኒቱ ከመንግስት የጸጥታ አካላት ጋር በመተባበርና ኮሚቴ በማደራጀት ዝግጅት ማጠናቀቋን አሳውቃለች። በዓሉን የምናከብርበት ጊዜ አገራዊ ሁኔታን በመጠቀም በዓሉን ለማወቅ የሚያስቡ አካላት ሊኖሩ ይችላሉ ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ ለአሃዱ ተናግሯል። በዚህም ምዕመኑ ግጭት ቀስቃሽ ጽሁፎችን ጨምሮ ተገቢነት የሌላቸው መልእክቶችን ከማስተላለፍ በሕግ ከተፈቀደው ባንዲራ ውጪ ከመያዝ እንዲቆጠብ ጠይቀዋል። ኃላፊው አክሎም በዓሉን ለማክበር ቤተክርስቲያኗ ካለፉት 3 ወራት ጀምሮ የተለያዩ ስራዎች ስታከናውን እንደነበረ ጠቅሰው በተለይም ለረጅም ዓመታት ሲያገለግል የቆየውን የጃን ሜዳ ባህረ ጥምቀት ቦታ ግንባታ እንደተደረገለትም ጠቁሟል። ለእድሳቱም ከ10 ሚሊዮን ብር በላይ የወጣበት ሲሆን 6 የውሃ መሳቢያ ሞተሮች ጄኔሬተሮችን ጭምር መሟላታቸውን ነው የገለጹት። በተጨማሪም እድሳቱ ሌሎች መንፈሳዊ መርሃ ግብሮች እንዲከናወንበት ታስቦ የተዘጋጀ ነው ብሏል። ዘገባው የአሃዱ ቴሌቪዥን ነው። የህወሓት የሽብር ቡድን የጥምቀት በዓልን መሰረት አድርጎ ጥቃት እንዳይከፍት በቂ ዝግጅት አድርጌያለሁ ሲል የአማራ ክልል መንግስት አስታወቀ። ቡድኑ ከዚህ ቀደም የገናን በዓል መሰረት በማድረግ በራያና አላማጣ አካባቢዎች ዳግም ጦርነት በመክፈት ዜጎች ላይ ጉዳት ማድረሱን ክልሉ አስታውቋል። በመሆኑም የክልሉ መንግስት በቂ የጸጥታ ኃይል በማሰማራትና ወጣቱን በማስከበር በዓሉ ሰላም እንዲጠናቀቅ ዝግጅት ተጠናቋል ሲሉ ለአሃዱ የገለጹት የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉን ናቸው። በተጨማሪም በዓሉን ለማክበር ጥሪ ከተደረገላቸው ወደ ሀገር ቤት
ከገቡ ዲያስፖራዎች ጋር ተመሳስለው ሌላ ትርፍ ለማትረፍ የገቡ ዲያስፖራዎች ችግር እንዳያስከትሉ የሚከታተል ኃይል መዘጋጀቱንም ገልጿል። ባሉ በክልሉ ሁሉም ስፍራዎች የሚከበር ቢሆንም በልዩነት በጎንደር፣ በምንጃርና በላሊበላ በርካታ ቁጥር ያላቸው ሰዎች በተገኙበት እንደሚከበር አስታውሷል። በመሆኑም በእነዚህ ስፍራዎች በቂ የጸጥታ ኃይል በማሰማራትና ወጣቱን ተሳታፊ በማድረግ በዓሉ ያለምንም የጸጥታ ችግር እንዲጠናቀቅ መሰራቱን ኃላፊው ተናግሯል። ከዚህ ባለፈ በሁሉም በኬላዎች ላይ ከፍተኛ የሆነ ፍተሻ ይደረጋል ብሏል። በተመሳሳይ ዜናው የአሃዱ ቴሌቪዥን ነው። ዜናችን እንደቀጠለ ነው። ውድ ተመልካቾቻችን፣ በአሸባሪ ኃይል ለተደፈረችው ለህፃን ታዳጊ ኢክራም ያሲን እና ለህፃን ቢኒያም ወረዳ ስጦታ ተበረከተላቸው። በአሸባሪው የህዋ ጁንታ ኃይሎች በሸዋሮቢት የመደፈር አደጋ ደርሶባት የነበረችው የ14 ዓመት ህፃን ታዳጊ ኢክራም ያሲን በአዲስ አበባ ከተማ አስተዳደር በክብርት ከንቲባ ወይዘሮ አዳነች አቤቤ አማካኝነት የመኖሪያ ቤት ስጦታ የተበረከተላት ሲሆን ለጋሱ ባለሀብት አቶ በላይ ክንዴ ደግሞ ለተጨማሪ ኢክራም ያሲን ከዚህ በፊት ቃል የገቡትን የ1 ሚሊዮን ብር ድጋፍ አበርክተውላታል። በተመሳሳይም ከዚህ በፊት የመኖሪያ ቤት ስጦታ በከተማ አስተዳደሩ የተበረከተለት የጀግናው መከላከያ አባል የነበረው የመቶ አለቃ ጌታቸው ሞረዳ ልጅ ህፃን ቢኒያም ወይንም አባብያ ጌታቸው በዛሬው ዕለት ደግሞ በአማራ ባለሀብቶች ጥምረት ተወካዮች አቶ አለና አርማስ እና አቶ ታደሰ ሞረቴ ተወካይነት በተመሳሳይ የ1 ሚሊዮን ብር ስጦታ ተበርክቶላቸዋል። በርክክቡ ወቅት አስተያየታቸውን የሰጡት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ እንደተናገሩት ከሆነ እኛ ለእነሱ ስጦታ ሰጠናቸው ማለት ይከብድናል፣ ምክንያቱም እነርሱ ናቸው የእኛ ስጦታዎች ብሏል። ኢክረም ለእኛ የፓኪስታኗ ማላላ ናት ያሉት ወይዘሮ አዳነች ኢክረም ያላት ውስጣዊ ጥንካሬ ለሴቶች ሁሉ እንደ ፓኪስታኗ ሴት የመንፈስ ጥንካሬ ተምሳሌት እንደሚሆን ገልጸዋል። ኢክረም ጠላቶቻችንን ያሸነፈች ጀግና ነችም ሲሉ ገልጸዋታል። አቶ በላይነ ክንዴም በፕሮግራሙ ላይ እንደተናገሩት የተደፈረችውን ህፃን ኢክረም ወደ አዲስ አበባ በማምጣት በሆቴላቸው እንክብካቤ ሲያደርጉ መቆየታቸውን ገልጸው ወደፊትም አስፈላጊን ሁሉ ክትትል እንደሚያደርጉም አረጋግጠዋል። ውድ ተመልካቾቻችን፣ ለሰዓቱ ያዝናቸው የተመረጡ ዜናዎቻችን ይህን ይመስሉ ነበረ። ለመላው የክርስትና እምነት ተከታዮች በድጋሚ መልካም በዓል እያልን ቴድሮስ ይፋ ብሬያችሁ ቆየሁኝ። ጤና ይስጥልኝ።